ما سارت وستدار قدسان يا بدرون اغزابير لانا كزازيون ام كلو تعيني لا ከተቀደሱ መሰረቶች ድንግል ማርያም ተወለደች የእርሷ ልደት ልደታችን ነው ምክንያት ሆናን ነው ከሞት የዳነው ምክንያት ሆናን ነው ከሞት የዳነው ከተቀደሱ ከተቀደሱ መሰረቶች ድንግል
ማነው ከሞት የዳነው? አንቲቷ የርግብ ማርያም ተመረጠች፣ ሊባኖስ ተራራ ደምቃ በራች። እንዲድን ፍጥረቱ ጨለማ ወዲሸች